ኢትዮጵያ የብሪክስ ጥምረትን መቀላቀሏ በአለም አቀፍ ተቋማት ምስረታና በአባልነት ያላት ታሪካዊ ሚና እያደገ መምጣቱን ማሳያ እንደሆነ በኢትዮጵያ የሩሲያ አምባሳደር ኢቭጌኒ ተርኪ ገለጹ አምባሳደሩ ለኢዚያ እንደገለጹት ኢትዮጵያ የመንግስታቱ ማህበር የተባበሩት መንግስታት ድርጅት የአፍሪካ ህብረትና ሌሎች ድርጅቶች እንዲመሰረቱ ጉልህ ሚና ካላቸው ሀገራት አንዷ ናት የብሪክስ ጥምረትን መቀላቀሏም ሀገሪቱ በአለም አቀፍ የግንኙነት መድረኮች ያላት ጉልህ ተሳትፎና ሚና እያደገ መምጣቱን ማሳያ እንደሆነ ተናግረዋል በዚህም ኢትዮጵያ ካሏት ሊለማ የሚችል እምቅ የተፈጥሮ ጸጋና ሰፊ አምራች ኃይል አኳያ እያደገ በመጣው የደቡብ ደቡብ ትብብር ገንቢ ሚና መጫወት እንደምትችል ገልጸዋል ኢትዮጵያና ሩሲያ በህዝብ ለህዝብና በልማት የትብብር መስኮች ታሪካዊና በመተማመን ላይ የተመሰረተ ወዳጅነት እንዳላቸው አንስተዋል የብሪክስ ጥምረትም የሀገሪቱን የሁለትዮሽና የባለብዙ ወገን አጋርነት ወደ ላቀ ደረጃ በማሸጋገር የጋራ ኢኮኖሚያዊ እድገትን ለማስቀጠል እንደሚረዳ አብራርተዋል የብሪክስ አባል ሀገራትም በእድገትና ስልጣኔ በባህልና ቀጠናዊ የልማት ትብብር መስክ ገንቢ የምክክርና ውይይት ባህል እያዳበሩ መሆናቸውን ገልጸዋል ብሪክስ የዓለም ጥቅል እድገት 356 በመቶ በመሸፈን የተሻለ የኢኮኖሚ ልማት እንቅስቃሴ አቅም ያለበት ጥምረት መሆኑን አመልክተዋል የጥምረቱ አባል ሀገራትም በዓለም ኢኮኖሚ ውስጥ 589 ትሪሊየን የአሜሪካን ዶላር ድርሻ ና በህዝብ ብዛትም 45 ከመቶውን በመያዝ ከፍተኛ አቅም እንዳላቸው ገልጸዋል በብራዚል ሩሲያ ህንድ ቻይና ና ደቡብ አፍሪካ የተመሰረተው ብሪክስ በነሐሴ 2015 ዓ ም በደቡብ አፍሪካ ጆሃንስበርግ ከተማ ባካሄደው 15 ተኛው የመሪዎች ጉባኤ ኢትዮጵያ ግብጽ የተባበሩት አረብ ኤሚሬቶች ሳውዲ አረቢያ ና ኢራን የጥምረቱ አባል እንዲሆኑ መወሰኑ ይታወቃል